ዊንዶ 11 አፕዴት እንደምናደርግ እሱን ቪዲዮ ለቅቄያለሁ። እሱ ነው ሶ ዛሬ ደግሞ ማሳያችሁ ዊንዶ 11 ላይ እንዴት አንድሮይድ ስልክ መጠቀም በአንድሮይድ ልክ እንደ አንድሮይድ ስልክ መጠቀም እንደምንችል እሱን አሳያችኋለሁ ማለት ነው። እሱን ለማድረግ ምንድን ነው ዊንድሮው የሚባል አፕ አለ አብሮ እዛው ዊንዶ 11 ይዞት የመጣ ማለት ነው። እሱ ደግሞ በጣም አሪፍ ፊውቸር ነው። ስለዚህ እሱን ያሳያቸዋለሁ ማለት ነው። እሱን የት ላይ ነው የምናገኘው? እንደዚህ ሾርት ከት ላይ ወይ ዴስክቶፕ ላይ ወይም የትም ቦታ ላይ አናገኘው። ምንድን ነው የምናደርግ? እዚህ ጋር ሰርች ቦታ ላይ እንሄዳለን። ከዛ በፊት ግን ሳብስክራይብ ያላደረጋችሁ ሰዎች ሳብስክራይብ አድርጉ። ስለዚህ ምን እናደርጋለን? ዊንድሮ ብለን እንጽፋለን ማለት ነው። እዚህ ላይ ዊንድሮይ ብለን እንጽፋለን ማለት ነው። እንደዚህ ሲመጣልን ይህንን ስንከፍተው ሁለት ስክሪን ነው የሚያመጣልን። አንደኛው እንደዚህ አንድ ስክሪን ያመጣልናል። ቀጥታ እንደዚህ ሰርች አድርገን ስንከፍተው እንደዚህ ያመጣል። ሌላኛው ደግሞ እኔ ኦልሬዲ ከፍቼዋለሁ። ዩኤስ ይህን ልዝገውና ለእናንተ እንዲታያችሁ እንናደርጋለን አልኳቸው። ሰርች ቦታ ላይ እንሄዳለን። ዊንድሮ ብለን እንጽፋለን። እዚህ እንደምታዩት ዊንድሮ እሱን እንከፍታለን ማለት ነው። ስትከፍቱ ታዩላችሁ እዚህ ላይ ስክሪኑ እንደዚህ ነው ይመጣላችሁ። ሶ እንደዚህ ይመጣል፣ እንደዚህ ይመጣልናል ማለት ነው። ግን በጣም አሪፍ ደስ የሚል ላፕቶፓችን ላይ ቁጭ ብለን በነገራችን ላይ ሌሎች አፕሊኬሽኑም አሉ። አሁን ዊንድሮ ብላችሁ ብትፈልጉትም ያመጣላችኋል እንትን ላይ ማለት ነው፣ ጉግል ላይ። ስለዚህ እንደዚህ ያመጣላችኋል ማለት ነው። ሶ እንደዚህ ስንከፍተው እንደዚህ ይመጣልን። ይህን የሚጫና ወደ ቁልፏ ሁለት አማራጭ አለ፣ ካሜራ የሚመስልና የቁልፍ ምልክት አለች። ስለዚህ ወደዚህ ያለቁብን ይናለው። ስለዚህ እንደዚህ ይመጣልናል ማለት ነው። ትንሽ ጠቆር ያለ ነው፣ ብራይትነሱንም የስለቀለሱት ነው። እናንተ መጨመር ትችላላችሁ። ስለዚህ እዚህ ላይ ስድስት ነጠብጣቦች አሉ፣ ላይ ኮርነር ላይ ማለት ነው። እሷን ክሊክ እናደርጋታለን። ክሊክ ስናደርገው የሁላችሁ እዚህ ላይ ቀጥታ ይመጣልናል። ግን እዚህ ላይ የማይመጡ ነገሮች አሉ። ለምሳሌ ይሄ ፕላይ ስቶር አይመጣም፣ ይሄ ጉግል የሚለው አይመጣም፣ ጂሜል የሚለው ለእናንተ አይመጣላችሁም። እነዚህ አይመጡላችሁ። ስለዚህ እሱን ለማድረግ ምንድን ነው የምናደርገው? እነዚህ ስለማይመጡላችሁ ፕላይ ስቶርን አክሰሱን ስለማናገኝ እሱን ለማድረግ ምን እናደርጋለን መሰላችሁ? እኔ ቴሌግራም ላይ ለቅላችኋለሁ እንትኑ ማለት ነው ሊንኩን። እሺ ሁለቱ ላይ ልክፈትና እኔ ዳውንሎድ ያደረኩት አለ። አንደኛው አሁን ቀጥታ የምንጠቀምበት ይህ ዊንድሮ የምንለው ማለት ነው። እሱን የምናገኘው የት ላይ መስላችሁ? ሲ ላይ ልሄድና እዚህ ላይ ያለ ይኸውላችሁ፣ ይህን እንከፍታለን። ሌላኛው ደግሞ የት ላይ ነው? አሁን ዳውንሎድ ያደረኩት አለ። ዳውንሎድ ያደረኩት እሱን እለቅላችኋለሁ ቴሌግራም ላይ። እዛ ላይ ገብታችሁ እናንተ ታወሩታላችሁ። ስለዚህ እዚህ ላይ ይህንን ኤክስትራክት እናደርገዋለን ማለት ነው። ይህንን ኤክስትራክት ስናደርገው እንደዚህ አድርገን ራይት ክሊክ እናደርግና ኤክስትራክት ኦል እንለዋለን ማለት ነው። ስለዚህ ኤክስትራክት ስናደርገው ይህንን ያመጣልናል። እዚህ ላይ የምታዩት ነው፣ በፎልደር ነው። ይህንን እንከፍታለን። ከዛ በመቀጠል አሁንም ይህንን ዊንድሮ የሚለውን እንከፍታለን። በሁለት እንትን ላሳያችሁ። ከዛ ዊንድሮ ሮት የምትለዋ ላይ እንገባለን እዚው ላይ። እሺ ከዚህ ሲስተም ላይ እንገባለን። እዚህም ሲስተም ላይ እዚህ ላይ እናንተ ዳውንሎድ ከምታደርጉት ላይ ከቴሌግራም ላይ ለቅላችኋል፣ እሱን ዳውንሎድ ማድረግ ትችላላችሁ። አለዛ የት ላይ ትገባላችሁ መሰላችሁ? ኦኬ እዚህ ላይ ትገባላችሁ። ያንን አንፈልግም ካላችሁ የምለቀውን ምናልባት
አንፈልግ የምትል ከሆነ እዚህ ላይ ሆም ላይ ይገባልና ምን ብላችሁ ትገባላችሁ መሰላችሁ? Android ፋይል ሆስት ዶት ኮም ብላችሁ ስትገቡ እንደዚህ ያመጣላችኋል። ከዛ ሬጅስተር ታደርጉታላችሁ። ሬጅስተር ስታደርጉ ለምሳሌ ነው እዚህ ገብቻለሁ ማለት ነው፣ ሎግ አውት ማለት ስለዚህ ስለዚህ ሬጅስተር የሚል ይመጣላችኋል። እዚህ ላይ ሬጅስተር ታደርጋላችሁ። ከዛ ጋፕ የምትላለች እዚህ ላይ ማለት ነው። እዚህ ጋር ስለዚህ ከዚህ ላይ ጋፕ የሚለው ላይ ይገባል ማለት ነው። ከዛ በመቀጠል ይችን ክሊክ ስታርት ዳውንሎድ የምትላለች ስለዚህ እዚህ ውስጥ ይሄንን ወይ ይሄኛውን ወይ ይሄኛውን አንዱን ዳውንሎድ ታደርጉታላችሁ ማለት ነው። ቅድም እንደነገርኳችሁ እኔ ቴሌግራም ላይ እለቅላችኋለሁ ብያችኋለሁ። ስለዚህ ይሄን እንደዚህ ታደርጉና የት ላይ ትገባላችሁ? ዳውንሎድ ካረጋችሁበት ቦታ ላይ ዳውንሎድ ካረጋችሁበት ቦታ ላይ ለምሳሌ እኔ ዳውንሎድ ያደረኩትኝ እሺ፣ እዚህ ላይ ነው ዳውንሎድ ሳረገው ዳውንሎድ ቦታ ላይ ነው የተቀመጠልኝ። ዳውንሎድ ቦታ ላይ ተቀመጠ እዚህ ላይ ያገኘሁትኝ ማለት ነው። ከዛ ይሄ ነው ዳውንሎድ ያደረኩት። ኮምፕረስድ ነው የሚል ይመጣላችሁ። ይሄን ክሊክ ሳደርገው ይሄ ብቻ ነው የሚመጣ፣ ይሄ ብቻ ማለት ነው፣ ይሄ ዚፕ ፋይል ነው። ከዛ ያንን ኤክስትራክት አደረኩትኝ። ኤክስትራክት ሳደርገው እንደዚህ ይመጣልኛል። ይሄንን ከፈትኩኝ ከአሁን በኋላ ነው። ስለዚህ ምን እናደርጋለን? እዚህም ሲስተም ላይ እንገባለን። ዊንድሮ ላይ ቅድም እንደነርጓችሁ እዚህ ላይ ዊንድሮ ገባን። ያው ሲ ላይ ነው የሚቀመጠው ብያቸዋለሁ። ያው እዚህ ላይ ገባን። ከዛ መቀጠል ዊንድሮ ሩት የሚለው ገባን። አሁን ሲስተምን አገኘን ማለት ነው። ከዚህም ሲስተም እዚህም ሲስተም እንገባለን። ስለዚህ እንደዚህ እናደርግና ሲስተም እዚህ ላይ ሁሎችንም እየከፈታችሁ ለምሳሌ ይችን እንደዚህ ያደርግና ይህንን ኮንትሮል ያደረጉ ኮፒ አሁንም እዚህ ላይ ቲቲ የምትለዋን ላይ ይገባና እዚህ ላይ ከፍታለሁ። ኮፒ ፔስት ለዋለው ማለት ነው። እንደዚህ እንደዚህ ያደረግን ኮፒ እያደረግን ማስገባት አለብን ማለት ነው። እሺ ሌሎችንም እነዚህን ለምሳሌ ሊፕ የሚለውንም ትከፍታላችሁ። ይህንን ኮፒ ታደርጋላችሁ። እዚህ ላይ ሊፕ የሚለውን ከፍታችሁ ይህንን ኮፒ ታደርጉና እዚህ ላይ ፔስት ማድረግ ማለት ነው። ሌላኛው እኔ ስላደረኩት ስፌል እንዳያደርግ ብዬ ነው። እሺ እኔ ኦልሬዲ ኮፒ አድርጌዋለሁ ብያቸዋለሁ። ስለዚህ ቀላል ነው፣ ምንም የሚከብድ ነገር የለው። ስለዚህ እዚህ ላይ ገባው ፍሬምወርክ አሁን የሚል አለ። እነዚህን ፍሬምወርክ አሁን እነዚህ ፍሬምወርክ አለ። ኦኬ እነዚህን ወስዳቸው እዚህ ላይ ኮፒ ማድረግ ነው። ኢቲሲ የሚለውንም ልክ እንደዛው እዚህ ኢቲሲ አለ። ኢቲሲ ከፍታችሁ ኮፒ አድርጋችሁ ኢቲሲ የሚል አለ። ይኸው ከዚህ ውስጥ ተመሳሳይ የሆኑት ለምሳሌ ፐርሚሽን የምትለዋ ላይ ነው ዚ ላይ የምታስገባል። ፐርሚሽን የምትለዋን ይችን ትከፍታላችሁ። እዚህም ፐርሚሽን የሚለውን ትከፍታላችሁ። በአዲሱ ኮፒ ዳውንሎድ ያደርጋችሁትን ከዚህ ወደዛ መገበት ማለት ነው። ኮፒ አድርጋችሁ እንደዚህ አድርገን ያርጌ ኮፒ አርጌ እዚህ ላይ ፔስት ማድረግ ማለት ነው። ሌላኛው በዚህም ባክ ልበለው፣ በዚህም ባክ ልበል። አፕ የሚለው ላይ አፕ
አፕ የምትለዋንም እነዚህም በሙሉ አሁን እዚህ ላይ ነው ዋናው ጥያቄ። እዚህ ላይ ነው ቅድም የማይመጡትን እንዲያመጣለን እዚህ ላይ ኮፒ እናደርግና ቅድም ላይ ስለዚህ አሁንም እዚህ ላይ ወስደን እነዚህም በሙሉ ላይ ኮፒ አድርገን ፔስት ማድረግ ነው። በቃ እንደዚህ ካደረግን በኋላ ጨረስን ማለት ነው። ይህንን ልዝጋ እንግዲህ እንደዛ አድርጋችሁ ኮፒ ኮፒ ፔስት ካደረጋችሁ በኋላ ያንን ቅድም ያሳየኋችሁን ከፈታችሁ ማለት ነው። ቀጥታ ይኸው ፕላይ ስቶር የለብን ፕላይ ስቶር ግን ሌሎችም የሉም ነበር። ይህን እንኳን ብራውዘር የሚለውን እኔ ከፍቻ ይቸዋለሁ ሳፖርት እናያለን ዛ ላይ እንዲያውም እንደማለት ፈልጌ ማለት ነው። ስለዚህ አሁን ፕላይ ስቶር ቀጥታ አመጣልኝ ማለት ነው። ይህንን አሁን ያሳየኋችሁን ሜትድ ካልጠቀማችሁ ፕላይ ስቶር ማይመጣ ብራውዘር ላይም ልክፈት ብትሉ አይከፍትላችሁ። ስለዚህ ቀጥታ ፕላይ ስቶር መክፈት እችላለሁ ማለት ነው። ኦኬ ስለዚህ እዚህ ላይ እንገባለን ፕላይ ስቶርን አስገባን ማለት ነው። እዛ ላይ ግን የለም ነበር። ስለዚህ እዚህ ላይ አዲስ ካላችሁ አዲስ አካውንት ወይም ኤግዚስቲንግ የሚለውን ገብተን ማስገባት እንችላለን ማለት ነው። ከዚህ ኢሜላችን እናስገባለን ማለት ነው። ኦኬ ኢሜላችንን እናስገባ። የራሳችሁን ኢሜል ላስገባላችሁ ማለት ነው። እኔ ራሴን ኢሜል እና ፓስወርድ አስገብቼ ኢንተር ላለውኝ። ስለዚህ አሁን አስገብቻለሁ። ኦኬ ስኪፕ ላርጋሽ ማትዘይረር ኦኬ ስለዚህ አሁን ቀጥታ አስገብቶኛል ማለት ነው። ያው እዚ ላይ ቨሪፊኬሽን ኮድ ማለት እኔ ሴኩር ስላረኩት ነው እንጂ እናንተ ሴኩርድ ካላደረጋችሁት ማለት በሞባይል ኮድ እንዲልክልኝ በማንኛውም ጂሜል አካውንት ስገባ ሁሌም በስልኬ ኮድ እንዲልክልኝ ስላደረኩት ነው። ስለዚህ እኔ ላክልኝ ልበለው ኮዱን። ስለዚህ አሁን ስድስት ዲጂት ተላከልኝ ማለት ነው። 77
በዚህ መንገድ መጠቀም ትችላላችሁ ማለት ነው። ሌሎች ፊቸሮችም አሉት ማለት ነው።